ሰላም ለእናንተ ይሁን የዩቲዩብ ቻናል ተከታታዮቻችን ግሬድ 9 ሂስትሪ ዩኒት 1ን the disciplines of history and human evolution የታሪክ ትምህርትን the subject of history ወይም the disciplines of history እና human evolution የሰው ልጅ ዝግመተ ለውጥን በዚህ ዩኒት ላይ የምናየው ይሆናል። the first one is its unit introduction ያው መጀመሪያ ላይ የምናገኘው የምዕራፉን መግቢያ ነው። This unit intends to familiarize you with the elementary methodology of history. በዚህ ዩኒት ላይ ኢንቴንድ የተደረገው የታሰበው ከኤሌመንተሪ ሜቶዶሎጂ ኦፍ ሂስትሪ ጋር ወይም ደግሞ ታሪክን ከምናጠናባቸው ኤሌመንተሪ ወይም ደግሞ በጣም ቀላል ከሆኑ መንገዶች ጋር ፋሚሊያራይዝ ለማድረግ ለማስተዋወቅ ነው የታሰበው። which helps you to learn the subsequent unit more successfully. ይህም ቀጣይ ያሉትን ንዑስ ምዕራፎቹን ሰብሲኩዌንት ዩኒቶቹን በጣም በጥሩ ሁኔታ ሞር ሰክሰስፉሊ እንድትረዱ ያደርጋል ማለት ነው። Accordingly, the lessons in this unit cover meaning of prehistory and history. በዚህም እዚህ ላይ ያሉት የምዕራፉ የተለያዩ ሌሰኖች ርዕሶች የሚሸፍኑልን ከቨር የሚያደርጉልን የመጀመሪያው ሚኒንግ ኦፍ ፕሪሂስትሪ ኤንድ ሂስትሪ ነው። የቅድመ ታሪክንና እንዲሁም የታሪክን ትርጓሜ ነው። The second is it is the disciplines of history. በቀጣይ ደግሞ የምናገኘው the subject of history or the disciplines of history ነው። የታሪክን ትምህርት ነው ቀጣይ የምናገኘው ሌሰን ማለት ነው። በመቀጠል ኢቮሉሽን ኦፍ ሂውማን ቢንግስ ስለ ሰው ልጅ ዝግመተ ለውጥ ኢቮሉሽን በዚህ ዩኒት ላይ ያለ አንዱ ሌሰን ነው ማለት ነው። ኤንድ ቲዎሪስ ኦን the origin of human beings እንዲሁም ስለ ሰው ልጅ ኦሪጂን ምንጭ የተነሱ የተለያዩ ቲዎሪዎችን የተለያዩ ሀሳቦችን በዚህ ዩኒት ላይ የምናይ ይሆናል። ኤንድ አፍሪካ ኤንድ ሂውማን ኢቮሉሽን እንዲሁም የአህጉራችን አፍሪካን እና የሂውማን ኢቮሉሽን ወይም የሰው ልጅ ዝግመተ ለውጥን በዚህ ዩኒት ላይ እናያለን። ስቶን ኤጅ ኤንድ the emergency of state የድንጋዩ ዘመን እና የመንግስታት መከሰትን ኢመርጅ ማድረግን መምጣትን በዚህ ዩኒት ላይ እናያለን። in order to facilitate your learning and to make it interesting to you በዚህም ትምህርቱን በጥሩ ሁኔታ ፋሲሊቴት የሚያደርግ ሲሆን እንዲሳለጥ በመልካም ሁኔታ እንዲቀጥል የሚያደርግ ሲሆን ይህም ለትምህርቱ ኢንተረስት እንዲኖራችሁ ያዘጋጃል ሜክ ያደርጋል ማለት ነው። major point and arguments are illustrated with examples and images ዋና ዋና የሆኑ ሀሳቦች ዋና ዋና የሆኑ ነጥቦች በዚህ ዩኒት ላይ የሚቀመጡ ሲሆን ኢሉስትሬት የሚደረጉ ሲሆን ዊዝ ኤግዛምፕልስ ከተለያዩ ምሳሌዎችና እንዲሁም ከተለያዩ ምስሎች ጋር ነው። the unit close with a summary of the main point of each lessons በዚህም የተለያዩ የክለሳ ጥያቄዎች ያሉ ሲሆን followed by review question that enable you to measure your achievement all through the unit ይህም በተለያዩ ሪቪው ኩዌሽኖች የክለሳ ጥያቄዎች የሚከተል ሲሆን ይህም እናንተ በዚህ ዩኒት ላይ ምን ያክል አቺቭ ያደረጋችሁ የትምህርቱ ምን ያክል ተማራችሁ ምን ያክልስ አወቃችሁ የሚለውን ሜዠር የምታደርጉበት ራሳችሁን የምትለኩበት ነው ማለት ነው። አቺቭመንታችሁን በዚህ ዩኒት ላይ ምን ያክል አወቅን የሚለውን የምትለኩበት ነው ማለት ነው። ሚኒንግ ኦፍ ፕሪሂስትሪ ኤንድ ሂስትሪ የመጀመሪያው ርዕሳችን የሚሆነው it is የቅድመ ታሪክና የታሪክ ትርጓሜ የሚል ነው። the term history derives from the Greek word historia ታሪክ የሚለው ቃሉ ራሱ የመጣው ሂስትሪ የሚለው ቃሉ ራሱ የመጣው ድራይቭድ የተደረገው ከግሪክ ቃላቶች ሲሆን it is called historia ከሚባል የግሪክ ወርድ ነው ወይም የግሪክ ቃል means inquiry ትርጓሜውም ኢንኳይሪ ማለት ሲሆን it is መጠይቅ እንደማለት ነው። ስለ አንድ ነገር የምናቀርበው መጠይቅ እንደማለት ነው። or an account of one's inquiry ወይም ስለ አንድ ስለተዘገበ አካውንት ስለተደረገ ነገር የምናቀርበው መጠይቅ እንደማለት ነው ማለት ነው። history is the story of humans in the past ታሪክ የምንለው ሂስትሪ የምንለው the story of humans in the past የሰው ልጆች ባለፈው ጊዜ በፓስት ጊዜ የነበራቸው ስቶሪ ነው ታሪክ ማለት ነው። it tells what they did and what happened to them
ይህም ምንን ይነግረናል? what they did ምን አደረጉ፣ ዲድ ምን ፈጸሙ በዛ ጊዜ ባለፈው ጊዜ፣ እንዲሁም what happened to them እነሱ ላይስ ምን ተፈጠረ፣ ሀፕን አደረገ፣ ምን ተከሰተባቸው የሚለውን ቴል ያደርገናል ይነግረናል ማለት ነው። ሂስቶሪያንስ አር ፒፕልስ who study and write about the human past ሂስቶሪያንስ የምንላቸው ወይም ደግሞ የታሪክ አጥኚዎች የምንላቸው ሰዎች ሲሆኑ who study and write about the human past ስለ ሰው ልጅ ያለፈ ጊዜ የሚያጠኑ ስተዲ የሚያደርጉ እንዲሁም ደግሞ የሚጽፉ ናቸው። they tell us that history began about 5500 years ago እነሱም ታሪክ ከ5500 ዓመታት በፊት እንደተጀመረ ይነግሩናል። ቢገን እንዳደረገ ይነግሩናል። when people first began to write የሰው ልጆች ጽሑፍን ከጀመሩ አንስቶ እንደማለት ነው። ከ5500 ዓመት በፊት ኩኒፎርም ወይም ደግሞ ሱሜሪያንስ ዲቨሎፕ ስላደረጉ ማለት ነው the art of writing ግን ዲቨሎፕ አድርገው በዛም የራሳቸውን የሚያደርጉትን ሪከርድ የዘገቡትን ነገር ስለጻፉ በዚህም የሰው ልጅ ታሪክ ከዛ ጀምሯል ብለው ይነግሩናል። however the story of people's beginning prehistory ነገር ግን የሰው ልጆች ታሪክ የሚጀምረው ቢግን የሚያደርገው በፕሪሂስትሪ ነው ወይም ደግሞ በቅድመ ታሪክ ነው። prehistory is the study of the distant past prehistory ወይም ደግሞ ቅድመ ታሪክ የምንለው the study of the distant past በጣም ሩቅ የሆኑ ዲስታንት የሆኑ ፓስቶችን የሚያጠናልን ስተዲ የሚያደርግልን it is called prehistory እንለዋለን። such like that stone age 2 million years ago ልክ እንደ ድንጋይ ዘመን ከ2 ሚሊዮን ዓመታት በፊት እንደነዚህ ያሉ ዲስታንት ፓስቶችን የሚያጠናልን it is prehistory ወይም ደግሞ ቅድመ ታሪክ እንለዋለን። prehistory was the time before people developed the art of writing prehistory ወይም ደግሞ ቅድመ ታሪክ የምንለው የሰው ልጆች the art of writing ወይም ደግሞ የጽሑፍ ጥበብ ዲቨሎፕ ከማሳደጋቸው በፊት የነበረውን ጊዜ ታይም ነው። ከዛ በፊት የነበረው ቢፎር ከዛ the art of writing ዲቨሎፕ ከመደረጉ በፊት የነበረው ወይም before 5500 years ago because the art of writing is developing 5500 years ago ከ5500 ዓመታት በፊት የነበረውን ጊዜ it is called prehistory እንለዋለን። ምክንያቱም ከ5500 ዓመታት በፊት ነው የጽሑፍ ጥበብ የተጀመረው ማለት ነው። archaeologists and anthropologists have worked to find clues about early human life የተለያዩ አርኪኦሎጂስቶች የምንላቸው it is the peoples who dig out materials from the earth የተለያዩ ማቴሪያሎችን የተለያዩ እቃዎችን ፎሲልስ ኦፍ ዘ ፓስትን የተለያዩ ቅሪተ አካሎችን ከመሬት ውስጥ ቆፍረው የሚያወጡ it is called archaeologist እንላቸዋለን። anthropologist it is the person who study about the cultural life of the human ስለ ሰው ልጅ የባህል እንዲሁም የአኗኗር ዘይቤ የሚያጠኑ ደግሞ አንትሮፖሎጂስቶች እንላቸዋለን። የተለያዩ አርኪኦሎጂስቶች እና አንትሮፖሎጂስቶች have worked to find clues about early human life ስለ ሰው ልጅ ያለፈ የጥንት ዘመን የጥንት ህይወት የተለያዩ ክሎች ላይ የተለያዩ መደምደሚያዎች ላይ ለመድረስ እየሰሩ ይገኛሉ ነው የሚለው። only a small part is studied of this event and deeds of the past ስላለፈው ጊዜ ስለ ፓስቱ የተጠናው ስተዲድ የተደረገው ስሞል ፓርት ብቻ ነው። ስላለፉት ኢቨንቶች ስላለፉት ክስተቶች ስላለፉት ዲዶች ስላለፉት ድርጊቶች የተጠናው ስተዲድ የተደረገው ስሞል ፓርት ብቻ ነው። በጣም ትንሹ ክፍል ብቻ ነው። this small part which is studied is also called history ይህም የተጠናው ስተዲድ የተደረገው ስሞል ፓርቱ ወይም ደግሞ ትንሹ ክፍል is also called history ወይም ደግሞ ታሪክ እንለዋለን። unlike prehistory however the subject of history mainly deals with the past beginning from when writing and recording started ልክ እንደ ቅድመ ታሪክ ሳይሆን unlike prehistory the subject of history ነገር ግን የታሪክ ትምህርት mainly deals with the past በጣም ፎከስ የሚያደርገው በዋናነት የሚያጠናው ፓስት ላይ ሆኖ ያለፈ ጊዜያት ላይ ሆኖ ነገር ግን beginning from when writing and recording started የጽሑፍ ጥበብ ከመጀመሩ እንዲሁም በዛም የጽሑፍ ጥበብ የሰው ልጆች የሚያደርጉትን ነገር ሪካርድ መዝግበው ማስቀመጥ ከጀመሩበት ቢግን ካረጉበት ጊዜ አንስቶ ነው። ያለፈ ጊዜ ላይ ነው። ነገር ግን when writing and recording started የጽሑፍ ጥበብ ከተጀመረበትና በዛም የሰው ልጆች
በጽሁፍ ጥበብ ተጠቅመው የሚያደርጉትን ነገር መዝግበው ማስቀመጥ ከጀመሩበት ጊዜ አንስቶ ነው። therefore historians are people who study and write about the human past። ስለዚህ የታሪክ ጸሐፊዎች ወይም ደግሞ የታሪክ አጥኚዎች የምንላቸው ሰዎች ሲሆኑ they are people who study and write about the human past። ስለ ሰው ልጅ ያለፈ ጊዜ human past ስተዲ የሚያደርጉ የሚያጠኑ እንዲሁም ራይት የሚያደርጉ የሚጽፉ ናቸው። however the other disciplines do it in the present። ነገር ግን this is the comparison between history and other disciplines። እዚህ ጋር የምናየው በታሪክና በሌሎች ሳብጀክቶች በሌሎች ዲሲፕሊኖች በሌሎች ትምህርቶች መካከል ያለውን ንጽጽር ነው። ሌሎች ምን ያደርጋሉ፣ ታሪክ ምን ያደርጋል የሚለውን። however the other disciplines do it in the present። ነገር ግን ሌሎች ሳብጀክቶች ሌሎች ትምህርቶች የሚያደርጉት ግን ፕሬዘንት ላይ ነው፣ አሁን ላይ የተደረገ ነገርን ነው የሚያጠኑልን። for example men interact with the natural environment to produce his primary needs። የሰው ልጅ ከተፈጥሮ ጋር ከናቹራል ኢንቫይሮንመንት ጋር ኢንተራክት ያደርጋል፣ ትስስር ይፈጥራል። ለምን? to produce his primary needs የራሱን የሆነ ፕራይመሪ ቀዳማ የሆኑ ፍላጎቶችን ፕሮዲውስ ለማድረግ ለማምረት such as food shelter and clothes ልክ እንደ ምግብ መጠለያ እንዲሁም ደግሞ ልብስ ያሉትን ማለት ነው። እነዚህ የተለያዩ ዲሲፕሊኖች የሚያደርጉት የሰው ልጅ እንዴት ከኢንቫይሮንመንት ጋር ኢንተራክት አድርጎ የራሱን ፕራይመሪ ኒዶች እንዴት ፕሮዲውስ ያደርጋል የሚለውን ስለሆነ ነው። this is the comparison ከሂስትሪ ጋር እያወዳደሩትን ነው። ታሪክ ግን ይህን አያደርግም። because history is the study of the human past or the story of the human past። ስላለፈው የሰው ልጅ ታሪክ የሚያጠና ስላለፈው የሰው ልጅ ድርጊት ዲድ የሚያጠና ነው እንጂ ልክ እንደዚህ ከተፈጥሮ ትስስር ጋር ያለውን ነገር የሚያጠና አይደለም። in the production process human beings improved the production tools and the quality and quantity of the produce። በማምረት ሂደት ውስጥ የሰው ልጆች human beings improved the production tools የማምረቻ እቃዎችን እንዲሁም ብዛታቸውንና ጥራታቸውን የሚያመርቱትን ነገር ፕሮዲውስ የሚያደርጉትን ነገር ብዛትና ጥራት ኢምፕሩቭድ ለማድረግ ለማሻሻል ቀድሞ ከነበረው በጥሩ ሁኔታ እንዲያመርት ለማድረግ እዚህ ላይ አተኩረው ነው ሌሎች ዲሲፕሊኖች የሚያጠኑት። ወይም ደግሞ የሰው ልጅ እንዴት ኢምፕሩቭድ ያደርጋል ፕሮዳክሽን ቱሎቹን ኳሊቲ እና ኳንቲቲውን የሚያመርተውን ነገር በጥራትና በብዛት እንዴት አድርጎ በጥሩ ሁኔታ ያመርታል የሚለውን ነው። other disciplines do it but history doesn't because history is the study of the human past or the deeds of the past። የሰው ልጅ ባለፈው ጊዜ ያደረገውን ነገር የሚያጠና ነው እንጂ የሰው ልጅ እንዴት ከናቹራል ኢንቫይሮንመንት ጋር ኢንተራክት ያደርጋል የሚለውን የሚያጠና አይደለም ማለት ነው። Here is the activity 1.1. The first question is how do you differentiate prehistory from history? የመጀመሪያው ጥያቄያችን የሚሆነው ፕሪሂስትሪ ወይም ደግሞ ቅድመ ታሪክን እንዴት ከሂስትሪ ከታሪክ እንለያለን ዲፍረንሺየት እናደርጋለን ነው የሚለው። the first one is its study። የመጀመሪያው መለያቸው የሚሆነው የሚያጠሩት ነገር ነው። because prehistory is the study of distant past distant times። ቅድመ ታሪክ የሚያጠናው በጣም ሩቅ የሆኑ ጊዜያትን ዲስታንት የሆኑ ፓስቶችን የሚያጠና ነው እንጂ ሪሴንት አይደለም፣ ወይም ደግሞ ቅርብ የሆኑትን ጊዜ የሚያጠና አይደለም። ስለዚህ prehistory is the study of distant past። for this reason we differentiate prehistory from history። በዚህም ምክንያት prehistoryን ከሂስትሪ እንለያለን ማለት ነው። ምክንያቱም በጣም ሩቅ የሆኑ ጊዜያትን የሚያጠናው ቅድመ ታሪክ ስለሆነ፣ ታሪክ ግን it is the recent በጣም ቅርብ የሆኑ ጊዜያትን ነው የሚያጠናው። or history does on the recent past times። the other differentiate prehistory from history is it's the beginning from the writing or the art of writing። የጽሁፍ ጥበብ የተጀመረበትን ጊዜ ቤዝድ በማድረግ መሰረት በማድረግም prehistory it's differentiate from history ቅድመ ታሪክ ከታሪክ ይለያል። before the art of writing began it is prehistory after the art of writing began it is history። የጽሁፍ ጥበብ ከመጀመሩ በፊት የነበረው ጊዜ or before 5500 years ago it is prehistory ቅድመ ታሪክ ስንለው የጽሁፍ ጥበብ ከተጀመረ በኋላ ወይም ከ5500 ዘመን በኋላ ያለው ግን ሂስትሪ እንለዋለን። because the art of writing and recording started
የጽሁፍ ጥበብና እንዲሁም የሰው ልጆች በዛም የጽሁፍ ጥበብ ተጠቅመው የራሳቸውን ነገር የሚያደርጉትን ነገር መዝግበው ማስቀመጥ ስለጀመሩ ማለት ነው። The second question is explain the term historia. ሂስቶሪያ ምን እንደሆነ ተርሙን ኤክስፕሌን አድርጉ ግለጹ ነው የሚለው። ሂስቶሪያ is the Greek word, it is means inquiry. ሂስቶሪያ የምንለው የግሪክ ወርድ ሲሆን የግሪክ ቃል ሲሆን ትርጉሙም ኢኒኳሪ ኦር አን አካውንት ኦፍ ዋንስ ኢኒኳሪ፣ ስለተዘገበ ነገር የምናቀርበው መጠይቅ ወይም ደግሞ ራሱ መጠይቅ እንደማለት ነው። The third question is it is the writing of essay. essay ጻፉ ነው የሚለው about describing the relationship between man and the natural environment. በሰው ልጅና በናቹራል ኢንቫይሮንመንት መካከል ያለውን ትስስር ሪሌሽንሺፕ በሚመለከት የራሳችሁን ድርሰት ጻፉ፣ እንዲሁም በክላስ ውስጥ ፕሬዘንት አድርጉ ነው የሚለው። it is left for you. History as a body of knowledge is an account of the past based on historical fact and evidence. ታሪክ አንድ የእውቀት አካል እንደመሆኑ መጠን ስለ አለፈው ነገር አካውንት የተደረገ የተዘገበ ቤዝድ የሚያደርገው ደግሞ መሰረት የሚያደርገው ደግሞ ታሪካዊ እውነታዎችን እና እንዲሁም የተለያዩ ኤቪደንሶችን መረጃዎችን ነው። History as a body of knowledge የእውቀት አካል እንደመሆኑ መጠን is an account of past ስላለፈው ነገር የተዘገበልን ነገር ነው። ቤዝድም የሚያደርገው ደግሞ የተለያዩ ታሪካዊ እውነታዎችንና የተለያዩ ኤቪደንሶችን ወይም ደግሞ የተለያዩ መረጃዎችን ነው። Historical fact refers to information or a statement about the past that is known or proven to be true. Historical fact ወይም ታሪካዊ እውነታ የምንለው ኢንፎርሜሽን ኦር ስቴትመንት የተለያዩ መረጃዎች ወይም ደግሞ አረፍተ ሀሳብ ሲሆን about the past that is known or proven to be true ስላለፈው ጊዜ የተዘገበልን የተለያዩ መረጃዎች ስላለፈው ጊዜ ያለን የተለያዩ አረፍተ ሀሳቦች ሲሆኑ እነዛም ሀሳቦች ወይም ደግሞ እነዛ መረጃዎች ደግሞ ኖን የተደረጉ ናቸው፣ የታወቁ ናቸው። እንዲሁም ፕሩቭን ቱ ቢ ትሩ እውነት ነው ተብለው ፕሩቭ የተደረጉ የተገለጹ ናቸው። History is all about providing an interpretation of what happened, why it happened, and how it happened based on source. ታሪክ የምንለው በአጠቃላይ ስንገልጸው providing an interpretation of what happened ምን እንደተፈጠረ የተለያዩ ትርጓሜዎችን ፕሮቫይድ የሚያደርግልን የሚያዘጋጅልን ነው። ምን ተፈጠረ የሚለውን why it happened ለምንስ ተፈጠረ፣ ያን የተፈጠረው ክስተት ዲድ ወይም ደግሞ ድርጊቱ ባለፈው ጊዜ ያለው ለምን ተፈጠረ why የሚለውን እንዲሁም how it happened እንዴት ተፈጠረ የሚለውን based on source መረጃዎችን መሰረት በማድረግ ምንጮችን መሰረት በማድረግ ስለነዚህ all about የሚያቀርብልን ኢንተርፕሪቴሽን ትርጓሜ የሚያስቀምጥልን ነው። for example the art of writing began before 5500 years ago. የመጀመሪያው ጽሑፍ ጥበብ የተጀመረው ከ5500 ዓመታት በፊት ነው። it is developed by Sumerians, it is called cuneiform. በሱሜሪያንስ ፒፕልስ ዲቨሎፕ የተደረገ ሲሆን ስሙንም የሰጡት ኩኒፎርም ብለው ነው። the first question is what happened. it is happened the beginning from the art of writing. happen ያደረገው የተፈጠረው the art of writing ነው፣ የጽሑፍ ጥበብ ነው። why it happened because the Sumerians will say they're doing for future generation. ሱሜሪያኖች የሚያደርጉትን ነገር ለሚመጣው ትውልድ ለማስቀመጥ ስለፈለጉ ነው። how it happened by different clay tablets በተለያዩ የሸክላ መጻፎች ወይም ደግሞ መጻፊያዎች የሚያደርጉትን ነገር በዛ ጽፎ አስቀምጠዋል። ለምን ምን እና እንዲሁም እንዴት ተፈጠረ የሚለውን በዚህ በተለያዩ ምንጮች በማስቀመጥ ታሪክ ይህንን ትርጓሜ ያስቀምጥልናል ማለት ነው። this is all about history ይህም በአጠቃላዩ ስለ ታሪክ የሚገልጽልን ነው ማለት ነው። therefore history is both the fact of the past and inquiry made into the past fact. በዚህም ምክንያት ታሪክ it is both ሁለቱንም ነው እንለዋለን። the first is fact of the past የመጀመሪያው ስላለፈው ታሪክ ያለን ስላለፈው ጊዜ ስላለፈው ድርጊት ያለን እውነታ ፋክት ነው ስንል፣ ሁለተኛው ደግሞ inquiry made into the past fact ስላለፈው እውነታ ስለ ፓስቱ ፋክት ስላለፈው እውነታ የሚመራን ወደዛ መንገድ እንድንሄድ የሚያደርገን ኢንኳይሪ ነው መጠይቅ ነው እንለዋለን።
this history is not an opinion or novel writing በዚህም ምክንያት ታሪክ not an opinion ሀሳብ አይደለም ወይም ደግሞ የልብ ወለድ ጽሁፍ because they are both are it is based on the writer belief and viewpoint ሁለቱም የጸሐፊው ሀሳብ ወይም ደግሞ እምነት ላይ የተመሰረቱ ናቸው identifying historical fact from opinion requires critical thinking አንድን ሂስቶሪካል ፋክት ወይም ደግሞ ታሪካዊ እውነታ ከሀሳብ አይደንቲፋይ በምንገልጽበት ጊዜ requires critical thinking ጥልቅ የሆነ አስተሳሰብ ጠንከር ያለ አስተሳሰብ ያስፈልገናል distinguishing between fact and opinion is one of the most important skill you can learn from studying history በእውነትና በሀሳብ መካከል ያለውን ልዩነት ያንን ክህሎት በጣም ጠቃሚ የሆነውን ክህሎት የምታዳብሩት የምትማሩት ከስታዲንግ ሂስትሪ ታሪክን በማጥናት ነው በእውነትና በሀሳብ መካከል ያለውን ልዩነት ዲስቲንጉዊሽንግ በእነሱም መካከል ያለውን ልዩነት ለማየት በእነሱም መካከል ያለውን ልዩነት የምታዳብሩበትን ክህሎት የምትማሩት ስታዲንግ ሂስትሪ ታሪክን በማጥናት ነው A fact is a statement that can be proved with supporting information እውነት የምንለው ፋክት የምንለው it is the statement አረፍተ ሀሳብ ሲሆን ከሰፖርቲንግ ኢንፎርሜሽን ጋር ፕሩቭድ ሊደረግ የሚችል ነው ከደጋፊ ማስረጃዎች ጋር ሊገለጽ የሚችል ነው ከደጋፊ ማስረጃዎች ጋር ሊገለጽ የሚችል ማንኛውም አረፍተ ሀሳብ it is fact እውነት ነው ማለት ነው on the other hand an opinion is what a writer believes based on his or her viewpoint ነገር ግን ኦፒኒየን ወይም ደግሞ ሀሳብ የምንለው ግን በጸሐፊው እምነት ላይ ቢሊፍ ላይ እንዲሁም ቪው ፖይንት ላይ የተመሰረተ ቤዝድ ያደረገ ነው ወይም ደግሞ በጸሐፊዋ እምነትና አመለካከት ላይ ቤዝድ ያደረገ ነው የተመሰረተ ነው ማንኛውም በጸሐፊው እምነትና አስተሳሰብ ወይም ደግሞ አመለካከት ላይ የተመሰረተ ሀሳብ እንለዋለን ኦፒኒየን እንለዋለን this is different from fact because the fact is proved የተደረገ ነው proven to be true ኖን የተደረገ ነው እውነት ነው ተብሎ የተገለጸ ነው ይሄ ግን ቤዝድ ያደረገው የጸሐፊው እምነት ወይም አመለካከት አስተሳሰብ ላይ ነው ስለዚህ it is distinguishing between fact and opinion ይህ ራሱ እውነታን ከሀሳብ የምንለይበት አንዱ መንገድ ነው ማለት ነው history writers can keep their opinion with fact የተለያዩ የታሪክ ጸሐፊዎች የራሳቸውን ሀሳብ ከእውነታ ጋር ኪፕ ማድረግ መቻል አለባቸው መጠበቅ መቻል አለባቸው አንዱ በአንዱ ሳይደበላለቅ በስርዓት አስቀምጠው የራሳቸውን ጽሁፍ የራሳቸውን ታሪክ ኪፕ አድርገው ኦፒኒየኑን ከፋክቱ ጠብቀው ማስቀመጥ መጻፍ መቻል አለባቸው but an opinion is something that cannot be proved ይህን ቅድም ገልጸነዋል ሀሳብ የምንለው something የሆነ ነገር ሊሆን ይችላል ነገር ግን proved ያልተደረገ ነው cannot be proved ያልተገለጸ ነገር ነው ኖን ያልተደረገ proven to be true እውነት ነው ተብሎ ያልተገለጸ ነገር ነው here is activity 1.2 እዚህ ጋር ያው activity 1.2 እናገኛለን the first question is how can you distinguish fact from opinion ፋክትን ወይም ደግሞ እውነታ ከኦፒኒየን ከሀሳብ እንዴት ዲስቲንጉሽ እናደርጋለን እንዴት እንለያለን ነው የሚለው explain it by giving an example ምሳሌዎችን በመስጠት ግለጹ ኤክስፕሌን አድርጉት the first one is what does it mean fact fact ራሱ ምን ማለት ነው fact is proven with supporting information fact የምንለው እውነታ ሲሆን proven የሚገለጸውም ከሰፖርቲንግ ኢንፎርሜሽን ጋር ከማስረጃዎች ጋር ከደጋፊ ሰፖርት ከሚያደርጉት ማስረጃዎች ጋር proven to be true እውነት ነው ተብሎ የተገለጸ ነው but opinion is it is the writer beliefs and viewpoint ነገር ግን ሐሳብ ግን የጸሐፊው ቢሊፍ እምነት እንዲሁም viewpoint ነው አመለካከት ነው it doesn't fact እውነት አይደለም በጸሐፊው አመለካከትና እምነት ላይ ተመሰረተ for example the Darwin thought firstly it is the opinion of Darwin በመጀመሪያ የዳርዊን ሐሳብ የዳርዊን ቢሊፍ ነበር እምነት ነበር or its viewpoint አመለካከቱ ነበር but after a few years later
ጥቂት ዓመታት ከተቆጠሩ በኋላ the discovery of fossils of the past it is explained this thought it is the fact ከጥቂት ዓመታት በኋላ ግን የተለያዩ ቅሪተ አካሎች ሲገኙ ይህን አመለካከት ይህን ቪው ፖይንት በእውነታ በፋክት ተቀየረ because it is proven with supporting information ከደጋፊ ማስረጃዎች ጋር ሊገለጽ ስለሚችል ማለት ነው። ቪዲዮውን እስከ መጨረሻው ድረስ ስለተከታተላችሁ እናመሰግናለን። ላይክ፣ ሼር እና ኮሜንት እንዳይረሳ። ሰላም